ታንዛኒያዊ ሚካ ቻቫላ ወደ አዲስ አበባ ሲመጣ ይህ ለሁለተኛ ጊዜው ነው። ሚካ ለአፍሪካ በተቆርቋሪነቱ በሀገሩ ታንዛኒያም በማህበረሰብ አንቂነቱ ብዙዎች አውቁታል። አፍሪካ ለኔ ይህችናት ይላል። Africans is who we are, right? It's my identity, it's who I am. አፍሪካዊነት ማንነታችን ነው፣ ማንነቴ ነው። ስለዚህ በፓንአፍሪካዊ ስሜት የማንነት መገለጫ በሆነው ኡቡንቱ እሳቤ ኩሩ አፍሪካዊነትን እናንጸባርቃለን። ዓለም በፈለገው መልኩ ቢያየንም በፈለገው መልኩ ቢያስተናግደንም ከአፍሪካዊነት ኩሩ ስሜት ዝቅ አንልም። ለዛም ነው በአንድ አፍሪካ የምናምነው። በኔ ትውልድ በአፍሪካ እንኮራለን። አንድ አፍሪካ ስንልም ድምጽ እናሰማለን። ወደ ሀገሬ ስመለስም ይህንኑ ተግባር በማጠናከር አሻሽዬ እቀጥላለሁ። ሚካ ቻቫላ ለኢትዮጵያ ያለው ስሜት ከፍ ያለ ነው። ሀገሪቱ በህግ ማስከበር ዘመቻ ላይ ሆናም ኢትዮጵያና ትንኩ ኢትዮጵያ ለአፍሪካ ተምሳሌት ነች ሲል በማህበራዊ ሚዲያው ጩኸቱን ያሰማ ወጣት ነው። ሚካ በአዲስ አበባ ያሉ አዳዲስ ፕሮጀክቶችን ከተመለከተ በኋላም ይህንን ብሏል። I think there's something that Africa should learn. We should learn how to preserve. አፍሪካ ከዚህ መማር የምትችለው ነገር ያለ ይመስለኛል። ቅርሶቻችንን እንዴት መጠበቅ እንዳለብን ተምሬያለሁ። ባንድነት ፓርክም ቦዳጅነትም በእንጦጦ ፓርክም ያየሁት ሀገሪቱ ታሪኳን እንዴት እየጠበቀች እንዳለ ነው። ይህ አፍሪካ ያጣችው የሐሳብ አካሄድ ይመስለኛል። እናም ሁሉም አፍሪካውያን መሪዎች ይህን ልምድ ወደ የሀገራቸው ይወስዳሉ ብዬ ተስፋ አድርጋለሁ። So I hope like all African leaders will consider this and can have something like this in every single country in Africa. ሩዋንዳዊው የማህበረሰብ አንቂ ያሙሬሜ ሊዮናርድ በፓንአፍሪካ ጉባኤ ላይ ካገኛቸው አፍሪካዊ ሐሳቦች ባሻገር አዳዲስ ፕሮጀክቶችን መጎብኘት መቻሉ ደስታን ፈጥሮለታል። ይህንን ሐሳብም አጋርቶናል። It is a very interesting city. በጣም መሳጭ ከተማ ናት አዲስ አበባ። በከተማዋ ለመዘዋወርና ለመገበያየት ሞክሬያለሁ። ዛሬ ደግሞ ጠቅላይ ሚኒስትሩ ያሰሩ ያሉትን ፕሮጀክቶች እየጎበኘን ነው። ቦታዎቹ ከህፃናት መጫወቻ ጀምሮ የሰርግ ቦታዎችንና ይህንን የቆምንበትን የመዝናኛ ውብ ስፍራንም ያካተተ ነው። ወድጄዋለሁ። Very beautiful. So I like it. ከአፍሪካውያን ወንድሞቻቸው ማንነትን ባህልንና ቋንቋን የተጋሩት ኢትዮጵያውያን ወጣቶችም ከልምድ ልውውጣቸው ባሻገር በከተማቸው እየተሰራ ያለውን ለመመልከት ችለዋል። በመጀመሪያ ነው ስጎበኝ እና በጣም ደስ ብሎኛል። ብዙ መልእክት አለው። ከተማ እውነትም አዲስ አበባ እንደሆነች ለኛም ለፎሪን ቱሪስቶችም ምሳሌ የሚሆን ነገር ነው ያየነው። በጣም ያምራል፣ ውብ ነው። ከሀገር መውጣት ሳይጠበቅብን ሀገራችን ውስጥ እንደዚህ አይነት የሚያምር ነገር እያየን በተለይ አሁን ላለው ተተኪ ትውልድ እያዩት የሚያድጉትን ነገር እያሳመርን ይሄ የመጀመሪያው ነው አይደለ? ገና ከዚህ በኋላ ብዙ እንራመዳለን። ተስፋ ነው ያየሁት። ከተለያዩ ቦታ ከመጡ ሰዎች ጋር ተገናኝተን ማውራት ችለናል፣ መነጋገር ችለናል። ስለ ባህላችን ልዩነት ስላለን ልዩነታችንን ውበት ስለማድረግ አፍሪካ ያላትን አቅም አፍሪካ ማድረግ የምትችለውን ነገር በወሬ ብቻ ሳይሆን በተጨባጭም አይተናል። ያለችበት ሁኔታም ምን ማድረግ እንደምንችልም አይተናል እና ሞር ደግሞ ዛሬ ደግሞ ቱር ብለው ነው እዚህ ያመጡን። ደስ ብሎኛል እዚህ መጥቼ ያየሁትን ነገር ለማጋራት። ይሄ የአንድነት ነው። ኢትዮጵያ አንድ ስትሆን የመጣ ነገር ነው እና ኢትዮጵያ አንድ ስትሆን ይህን ከሰራች አፍሪካ አንድ ስትሆን ምን እንደምትሰራ እንግዲህ ዩካን ኢማጂን። ከአብረሆት ላይብረሪ በወዳጅነት ፓርክ አድርገው በሳይንስ ሙዚየም በኩል ወደ አንድነት ፓርክ ጉብኝት ለማድረግ የገቡት ወጣቶቹ ቆይታቸው ሌላ እይታን የፈጠረላቸው ስለመሆኑም ነግረውናል። ለአፍሪካ ያለነው አፍሪካውያን ነን የሚል መልእክትንም አስተላልፈዋል። ላይብረሪ እዛ ጋር አለ፣ ሙዚየምም እንደዛው። ታሪካችንን መጠበቅ በጣም አስፈላጊ ነው ብዬ አስባለሁ፣ ምክንያቱም ማን እንደሆንን የሚነግረን እሱ ነው። ለመጪው ትውልድም ባለፈው ምን ሲሰራ እንዳለፈ ትምህርት ይሰጣል። በዚህም ተመሳሳይ ስህተት እንዳይፈጠር ያደርጋል። ለአዲሱ ትውልድም ምቹ ሁኔታን ይፈጥራል። It's really important. We saw that this project is located in the city. ይህ ፕሮጀክት በመሃል ከተማ የሰፈረ ነው። በርካቶች ወደዚህ በመምጣት ከማንበብ ጀምሮ የተለያዩ ድርጊቶችን መፈጸም ይችላሉ። ሕፃናትም መጫወት ይችላሉ። በጣም ጥሩ ፕሮጀክት ነው። የገረመኝና የወደድኩት ነገር ደግሞ ከግለሰብ ይልቅ የህዝብ ፕሮጀክት መሆኑ ነው። I was loving that it is a public project, not just private, so everyone will be having access to it. በመጨረሻ Oh man, Addis is a beautiful city. You know what I'm saying? Like this city is really beautiful. አዲስ ውብ ከተማ ናት። ህዝቧም ቀና ነው። ምግቡም ጣፋጭ ነው። በርካታ ቦታ መጎብኘት ይቻላል። አንድነት ፓርክ በራሱ ብቻ ሙሉ ኢትዮጵያን እንደማየት ነው። አዲስ የአፍሪካ መዲና ናት። የማያውቋት መተው ቢያዩዋት ምኞቴ ነው። It's a beautiful city and
I wish everybody comes here to see.